ሰላም ሰላም፣ ጤና ይስጥልን የተከበራችሁ ቤተሰቦቻችን፣ እንደምን አላችሁ? እኛ ፈጣሪ መስገን በእያላችሁበት ሰላም ፍቅር ለእናንተ ለቤተሰቦቻችን እንዲሆንላችሁ እንመኛለን። ዛሬ ወደናንተ ላቀርብላችሁ የፈለኩት ለምንድነው ወንድ ልጅ እጅግ በጣም መጥፎ ወይም ማትመች ራፍ የሆነች አደገኛ ሴት የሚወደው? በጣም የሚገርሙ ጥሩ ስሜት አስተሳሰብና ጨዋነት ያላችሁን ሴቶች ለምንድነው ቦታ የማይሰጧችሁ የማይወዷችሁ የሚለው ላይ ሚገራርሙ ሐሳቦች ወደ እናንተ አደርሳችኋለሁ። ይሄ ሲባል ግን መጥፎኑ ያልኳችሁ ሳይሆን አንዳንድ ቦታ ላይ በተለይም ደግሞ ከፍቅር ጋር ከትዳር ጋር በተያያዘ ቆፍጠን ማለት ያለባችሁ መረዳት ያለባችሁ ነገሮች ስላሉ እሱን ወደ እናንተ ለማድረስ ነው። ከተመቻችሁ ወይም አዲስ ነገር ነው ብላችሁ ካሰባችሁ ሼር ላይክ አድርጉት። እንግዲህ ወደ ሐሳቡ ስናልፍ በልጅነትሽ ልትመኝ ትችያለሽ። በጣም የምትገርሚ ሴት በመሆን በትዳር ላይም በፍቅር ላይም ደግሞ የምትመሰገኝ ያማረ ህይወት እንዲኖርሽ። እውነቱ ግን እያደግሽ በመጣሽ ቁጥር በአይንሽ የምታዩ የሚያጋጥምሽ በሙላ ተቃራኒ ሆኖ ታገኘዋለሽ። በተለይም ደግሞ ዛሬ ላይ የጠበቅሽው ነገር ጥሩ ሳይሆን ቀርቶ እድል ፋንታሽ መከፋት፣ መቆጨት፣ እንዲሁም ደግሞ ስሜትሽ የተጎዳ ለሰውም ደግሞ ቦታ ማትሰጪ ሆነሽ ልታገኙ ትችያለሽ። ነገር ግን ዛሬ ላይ ምንም ያህል ለራስሽ የምትሰጪው ስሜት ወይም ግምት የወደቀ ቢሆንም እነዚህ ነገሮች በማስተካከል እውነቱን በመረዳት ልትቀይሪ ትችያለሽ። ዛሬ ላይ ብዙ ወንዶች ስትቀርቢያቸው ኩልት መስይት ያለሽ የተረጋጋሽ፣ ነገር ግን ከወንድ ጋር በተቀራረብሽ ቁጥር በተነጋገርሽ ቁጥር ውስጥሽ ሊጨነቅ ይችላል፣ ሊከዳኝ ይችላል፣ መጥፎ ሰው ሊሆን ይችላል፣ ሊቀየር ይችላል እያልሽ ልትሰጊ ትችያለሽ። በተለይ አብራችሁ በጣም አሪፍ ጊዜ ካሳለፋችሁ በኋላ ለምን አይደውልም? ሲያርፍድም ለምን ያረፍዳል? አንዳንዴ ደግሞ የእሱንም ውስጡን እውነተኛ ስሜቱንና አላማውን መረዳት ሲያቅትሽ ልትጨነቂ ትችያለሽ። እንግዲህ ከሁሉም በላይ ሁሉም ሰዎች የሚያወሩት አሪፍ ሴት ከሆንሽ፣ በተለይም ደግሞ ወንድ ልጅ ዝቅ ብሎ እግርሽን ያጥብሻል፣ ተሸክሞ ወደ ቤት ያስገባሻል፣ ባልጠበቅሽው ፍቅር ያ ብዙ ፍቅር ያድርግልሻል፣ ያረሰርስሻል ብለው ሊናገሩ ይችላሉ። ነገር ግን እኔ ዛሬ በጣም የምነግርሽ ነገር ትልቁ ነገር ራስሽን ማክበር፣ ራስሽን መውደድ ካልቻልሽ ወንድ ልጅ ሊወድሽ አይችልም፣ በተለይ የፍቅር መጀመሪያ ላይ ብዬ አስባለሁ። ስለዚህ እነዚህ ነገሮች ምንድን ናቸው፣ ለምንድን ነው መጥፎ ሴቶች የሚወደዱት የሚለውን ነገር ልንገራችሁ። የመጀመሪያው ከመጠን ያለፈ ማካካሻ ወይም ደግሞ ከመጠን ያለፈ ጓጊ አፍቃሪ ወዳጅ መሆን ጥሩ ሴት አያስብልሽም ማለት ነው። እንደውም ጥሩ ሴት ከነበርሽ ወደ ዘገምተኛ ሴትነት ይቀየርሻል። ወንድ አያከብርሽም ጥሩ ሴት ስለሆንሽ ማለት ነው። ግን ከምን አንጻር ነው ጥሩ ሴት የምትሆኙ የማትሆኙ የሚለውን ነገር በአጭሩ እንመልከት። ለምሳሌ በደወለ ቁጥር አንቺ ጥሩ ሰው ስለሆንሽ የምታነሺ ከሆነ፣ በደወለ በጠራሽ ቁጥር የምትወጪ የምትሄጂለት ከሆነ አያከብርሽም። እሱ ይደውልልኛል ያገኘኛል ብለሽ ዝግጁ ሆነሽ ራስሽን ጸዳ አድርገሽ ራስሽን ተንከባክብሽ የምትጠብቂ ከሆነ ይሄ ሊሆን አይችልም ማለት ነው። በፍቅር ህይወት ውስጥ የድመትና የአይጥ ጨዋታ መጫወት አንዳንዴ በጣም አስፈላጊ ሆኖ እንመለከተዋለን። ወንዶች አዳኞች ናቸው። የምታድናቸውን ሴት አይፈልጉም። ወንድ ድመት ነው። ስለዚህ አይጥ ድመትን እንደማታድነው አንቺም ደግሞ እንደዚህ አይነት ስሜት ውስጥ መግባት የለብሽም። አንዳንዴ አጋጥሟችሁ አያውቅም? ችላ ስትዩ እንደማትፈልጊው ስታሳዩ ወንድ የበለጠ ይንከባከብሻል፣ ይቀርብሻል፣ የምትሰጪውን ጊዜ በጣም ያደንቃል። ነገር ግን ጥሩ ስትሆኝለት እነዚህን ነገሮች ሁላ ችላ ይላል ማለት። ሁለተኛ ለራስሽ ቃል ግቢ ወይም ደግሞ ለራስሽ የሚሆንሽን ነገሮች በሙሉ አመቻቺ። ትልቁ ጠቃሚ ነገር ጊዜሽ በጣም ውድ እንደሆነ ማሳወቅ መቻል አለብሽ። እድሜሽ በጣም አስፈላጊሽ እንደሆነ በጊዜሽ የሚቀልድ የሚያሾፍብሽ ሰው ላንቺ እንደማይጠቅምሽ ማሳየት መቻል አለብሽ። ስሜትሽን ወይም ሀሳብሽን የሚያከብር ወይም ደግሞ ላንቺ የሚጠቅም ሰው ከሆነ አብረሾ መሄድ፣ የማያከብርና ሀሳብሽንም ደግሞ ቦታ የማይሰጠው ከሆነ ብትወጂውም ጥሩ ሰው ቢሆንም ልትለዩ ይገባል። ሶስተኛ ነቄነት በጣም አስፈላጊ ነገር ነው። ሊቀልድብሽ ያሰበን ሰው ራሱ ላይ ቀልደሽ ማሳየት በጣም አስፈላጊ ነገር ነው። አንዳንዴ እንደዚህ ቀልድ ሊያረግ የሚፈልግን ወንድ ስትመለከቲ ማኩረፍ፣ መበሳጨት፣ ማልቀስ በጣም ትክክል ያልሆነ ነገር ነው ብዬ አስባለሁ።
አራዳ ሊሆንብሽ ያሰበ ሰው ካለ አራዳ ልትሆኝበት ይገባል እንጂ በጣም ማክሮፍ መጭናነቅ በሰው ማዘን አያስፈልግም ማለት ነው። አራተኛ ሁሉም ነገሮች እንደማታደርጊ ወይም ደግሞ እንደማትሰሪ በፍቅር መጀመሪያ ላይ ማሳየት መቻል አለብሽ። ማስለመድ የለባችሁ ማንዳንድ እህቶቻችን በርግጥ ልብሱን በታጥቢለት ምግቡን በሰሪለት ጥሩ ነው። ነገር ግን ይሄን ነገር በተደጋጋሚ የምታደርጊለት ከሆነ ጭራሽ እሱ ሲሰራው የነበረውን ነገር ያቆማል ማለት ነው። ስለዚህ በፍቅር መጀመሪያ ላይ እነዚህን ህጎች ማሳየትና ትንሽ ነገር መስራት ያስፈልጋል ማለት ነው። አንቺ እናቷ አይደለሽም ያንን ነገር በተደጋጋሚ የምታደርጊለት ማለት ነው፣ ፍቅረኛው ነሽ እንጂ። አምስተኛ ድርጊት ከቃል በላይ ይናገራል ብዬ አስባለሁ። ወይም ደግሞ ድርጊት ከቃል በላይ ነው። አንዳንድ ወንዶች ጋር ምን መለከተው ይሄ የበግ ለምድ ታኩላ ሆነው ፊታቸው ላይ ግን የበግ አይነት ስሜት ያላቸው ወይም ደግሞ እንደዚህ አይነት ፌስ ያላቸው ሰዎች እንዳሉ እናቃለን። ነገር ግን ይዘገያል እንጂ መታወቁ አይቀርም ማለት ነው። ብዙ ወንዶች የሚያወሩሽና የሚነግሩሽ ነገር መስማት የምትፈልጊው ነው በአሁን ዘመን ማለት ነው። እህቶቼ ይሄንን ደግሜ ልንገራችሁ፣ ብዙ ወንዶች ለእናንተ የሚያወሩላችሁ አንቺ መስማት የምትፈልጊውና ምን ነገር ላንቺ የሚፈልገውን ነገር ነው የሚነግሩሽ እንጂ እሱ የሚፈልገውን ነገር አይደለም። ያን የሚፈልገው ለምንድን ነው? ላንቺ የምትፈልጊውን ነገር በማውራት የሚፈልገውን ነገር ለማግኘት ነው። አንዳንድ ወንዶች እኮ በጣም ወሬ ብቻ ሆኖ እናገኛቸዋለን። መጥፎችና የሰውን ክብር የሚያዋርዱ መሆናቸውን እንመለከታለን ማለት ነው። ስተኛ ወደ ራስሽ ሙድ ሀሳብ መንገድ ወይም ደግሞ ምት መጓዝ ያስፈልጋል። በሱ መንገድ በሱ ሀሳብ በሱ ሙድ ውስጥ መጓዝ የለብሽም። የራስሽ የሆነ ሙድ ሀሳቡላ ያስፈልግሻል ማለት ነው። አዲስ ወንድ ስትተዋወቂ ደስ ሊልሽ ይችላል። ነገር ግን ያንን ወንድ በራስሽ ፍላጎት ወይም ህይወት ውስጥ ላይ ትኩረት በማድረግ ወደ አንቺ ለማምጣት መሞከር ነው እንጂ ወደ እሱ ህይወት ጭልጥ ብለሽ መሄድ የለብሽም ማለት ነው። ምክንያቱም መድረሻውንም መነሻውንም ስለማታውቂው ማለት ነው። ከፍቅር ህይወት ውጪ ከትዳር ውጪ ደግሞ ብዙ ነገሮች እንዳሉሽ መረዳት ያስፈልጋል። ለሰው ልጅ ትዳርና ፍቅር ብቻ አይደለም ትልቁ ነገር፣ ብዙ ስራ አለ፣ መንፈሳዊ ህይወት አለ፣ ቤተሰብ አለ፣ ብዙ ነገሮች አሉና እነዛን ነገሮች ሁላ መርሳት የለብሽም ለፍቅር ለትዳር ስትይ ማለት ነው። አብረሽ ነው እንጂ ማስኬድ ያለብሽ። ሰባተኛ ትንሽ ነገር ትልቅ እንደሆነ መረዳት ያስፈልጋል። ትናንሽ ነገሮች ናቸው ተጠራቅሞ ትልቅ ነገር የሚሰሩት ማለት ነው። በየቀኑ የምናረጋቸው መልካም ነገሮች፣ ጥሩ ነገሮች ሁላ ተጠራቅሞ የነገ ህይወታችንን የመገንባት ነገር ላይ ይደርሳሉ ማለት ነው። ስለዚህ የዛሬውን ቀን መዘንጋት የለብንም። የትናንትናውን ረስተን ወይም ለመማሪያ ወስደን ዛሬ ላይ የምናረጋቸው ነገሮች ላይ ትኩረት በማድረግ የነገ ህይወታችንን መገንባት እንችላለን እንጂ በህልም ብቻ መኖር ትክክል አይደለም። መጨረሻ ላይ የምነግራችሁ ነገር ለሚደረጉልሽ ወይም ለምታገኛቸው በጎ ነገሮች በሙላ ቦታ መስጠት አለብሽ። እነዛ ነገሮች እንዲያድጉ እንዲመነደጉ ማድረግ አለብሽ፣ ማድነቅ መቻል አለብሽ ማለት ነው። በመልካም ምግባሩ ላይ አድናቆት መጨመር ማሳደግ ያስፈልጋል። ትንሽም ነገር ሰጠሽ ትልቅም ነገር ሰጠሽ ማመስገንና በጎነት ማሳየት በጣም አስፈላጊ ነገር ነው ብዬ አስባለሁ። እስቲ በዚህ ላይ እናንተ ሀሳብና አስተያየታችሁን ጨምሩብን። ስላዳመጣችሁ እናመሰግናለን። መልካም ጊዜ።